ይህ አዋዜ ነው። ከቻይና እስከ ኢትዮጵያ አያሌ ሺህ ኪሎ ሜትሮችን አቋርጦ ራዳር አምልጦ የገባው ስቲልዝ ንጣፍ ድንጋይ መቀሌ ደረቅ ወደብ ተራገፈ ይለናል ሪፖርተር ጋዜጣ በዛሬ እትሙ። ትግራይ መቀሌ ውስጥ የሚገኝ አሚድ አብ ጀነራል ቢዝነስ ከአንድ የቻይና ኩባንያ ከሪፖርተር እንዳነበብኩት ነው አራት ኮንቴነር አኩሪ አተር ዘይት ያዛላሉ። አኩሪ ንጣፍ ድንጋይ በምትኩ ይራገፍለታል። በሚበላ ዘይት ምትክ የማይበላ ድንጋይ ቦምብስ ቢሆን አለ ሪፖርተር። ከቻይና አዲስ አበባ አኩሪ አተርና ንጣፍ ድንጋይ መለየት ያልቻሉ እያዩ የማያዩ የቻይና ኩባንያ ጫኞች፣ የኢትዮጵያ ንግድ መርከብ አስጫኞችና የፍተሻ ኬላ ባለሙያዎችን በመውቀስ የአኩሪ አተር ዘይትና ንጣፍ ድንጋይን መለየት ይህን ያህል እንደሚከብድ ለአዋዜ ትልቁ የሳምንቱ ዜና ነው። ሪፖርተር በሀገሪቱ ብሔራዊ ደህንነት ላይ አደጋ ስለሚጋርጠው ትልቁ ነገር ነው የከነከነው። ቦምብስ ቢሆን በአንድ አዳር መልቲ ሚሊዮነር ማድረግ የሚችሉ ቀረጥ በአግባቡ ያልተከፈለባቸው ሸቀጦችስ ቢሆኑ? ወደ አገር ውስጥ እንዳይገቡ ክልክል የሆኑ ሸቀጦችስ ቢሆኑ? ጊዜያቸው ያለፈባቸው መድኃኒቶችስ ቢሆኑ? በየራሳችሁ መሙላት ትችላላችሁ። እጅግ በጣም ያነጋግራል። እንደዚህ አይነት ሀገሪቱ በእንዲህ አይነቱ ዘርፍ ላይ የተሰማሩ ሰራተኞች ጠቅለው ቫኬሽን ላይ ነበር ወይ የሚያሰኝ አይን ያወጣ ደፋር ግድ የለሽና ማን ይጠይቀናል ውንብድና መፈጸሙን ተከትሎ የሚመረምርና ተጠያቂዎቹን ለፍርድ አቅርበው የሚያስቀጣ በተግባር የተፈተነ የፍትህ አሰራር አለ ወይ? ጥያቄው ይሄ ነው። እንደዚህ አይነቱ ነገር የሰዎችን የግለሰቦችን ህይወት ብቻ ሳይሆን የሀገርን ተስፋ ያህል ማምከን የሚችል አደጋ ነው። ስንት ኮንቴነር በዚህ መልክ ይገባል? ይህን ጥያቄ ሪፖርተር በስፋት አድርጎ ሊመለከተው ቢችል ተመሳሳይ ምሳሌዎችን ካለፉትና ከነበሩት እያነሳ ቢያጣቅስ ነገሩ እጅግ አሳሳቢ መልክ ሊኖረው የሚችል ነው። ዝርዝሩን እንደወረደ ከሪፖርተር እንሆ። ሰኔ 23 ቀን 2007 ዓ.ም መቀሌ ደረቅ ወደብ ደርሶ ሲከፈት የአኩሪ አተር ዘይት ተብሎ የነበረው ነገር ኮንክሪት የድንጋይ ንጣፍ ሆኖ ተገኘ። የሪፖርተር ምንጮች ከደረቅ ወደብ አስተዳደር የመቀሌ ቅርንጫፍ እንደገለጹት አሚድ አብ ጀነራል ቢዝነስ ከቻይና ኩባንያ የገዛውን አራት ኮንቴነሮች አኩሪ አተር ዘይት አጓጉዞ ወደ ሀገር ውስጥ እንዲያስገባለት ከኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ጋር ተስማምቷል። ድርጅቱም በገባው ውል መሰረት ሲአይኪው የተባለው የቻይና ድርጅት አረጋግጦና ሰርተፍኬት አሳይቶት እቃው መጫኑን ሰነዶች እንደሚያስረዱ ምንጮቹ ተናግረዋል ይላል ሪፖርተር። አሚድ አብ ጀነራል ቢዝነስ ዘይቱን ለሚልከው የቻይና ኩባንያ እስከ ወደብ ማድረሻና የዘይቱን ዋጋ 67860 ዶላር ከፍሏል። ለመርከብ ማጓጓዣ ደግሞ ከቻይና እስከ ጅቡቲ 7684 ዶላር ከፍሏል። ከጅቡቲ እስከ መቀሌ የማጓጓዣ 6433.85 ዶላር ከፍሏል። በድምሩ 81977 ዶላር ከ75 ሳንቲም ዶላር ወይም 1,861,550.87 ብር መክፈሉን ምንጮች ለሪፖርተር አስረድተዋል። አራት ኮንቴነር አኩሪ አተር ዘይት በኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የደረቅ ጭነት ማጓጓዣ ተሽከርካሪ ተጭኖ መቀሌ ደርሶ ሲከፈት በኮንቴነሮቹ ውስጥ የተጫነው ንጹህነቱ የተረጋገጠና የተመሰከረለት የአኩሪ አተር የምግብ ዘይት ሳይሆን መንገድ ላይ የሚነጠፍ በተለይ ለውሃ ማስተላለፊያ ቱቦዎች ከላይ ሽፋን የሚውል ጠፍጣፋና ረዘም ያለ ቀጭን መዝጊያ ድንጋይ
ኮንክሪት ንጣፍ ድንጋይ ሆኖ ተገኝቷል። በስፍራው የነበሩ የደረቅ ወደብ ሰራተኞችም ሆነ ስማቸው ያልተገለጸው የድርጅቱ ባለቤት ከመደንገጣቸው የተነሳ ይለና ሪፖርተር ለደቂቃዎች ዝም ሆነ። ኤክስፖርት የሚያደርገው የቻይና ኩባንያ ኮንቴነሮቹን ሲወስድ ባዶ መሆናቸው ተረጋግጦና ማሸጊያ አብሮ እንደሚሰጠው የጠቆሙት ምንጮች ኩባንያው ምርቶቹን በገባ ውል መሰረት ጥራታቸውን የጠበቁና ጉድለት እንዳይኖርም ሲአይኪው የሚባለው የጥራት ተቆጣጣሪ የቻይናው ድርጅት መከታተል እንደነበረበት፣ የመጫን ኃላፊነቱን የወሰደው የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅትም ቁጥጥር ማድረግ ይገባው እንደነበረ ተናግረዋል። የመጫኛው ትዕዛዝ ዘይት ቢልም ሲከፈት ግን ድንጋይ መሆኑን አክለው ገልጸዋል። በተለይ በኢትዮጵያ መንግስት የተወከለው የቻይናው ሲአይኪው በመንግስት የተወከለናው ድርጅት ተከታትሎ ማሳሸግና ማስጫን ሲገባው የማይታወቅ ዕቃ እንዲላክ ማድረጉ ግራ እንዳጋባቸው ምንጮቹ ገልጸዋል። ጊዜው አስፈሪ ከመሆኑ አንጻር ማለትም አሸባሪዎች መላ ዓለምን እያሰጉ ባሉበት ዘመን የተጫነው ዕቃ ፈንጂ ቢሆንስ በማለት የሚጠይቁት ምንጮች የድንጋዩ ጉዳይ ሕጉን ተከትሎ መፍትሄ የሚያገኝ ቢሆንም መንግስት ግን ችግሩን ሊፈትሽ እንደሚገባ አሳስበዋል። ሌላው ምንጮችን ያስገረመው ኮንቴነሮቹ የባህር ላይ ጉዟቸውን ጨርሰው መቀሌ ደረቅ ወደብ ከመድረሳቸው በፊት የኢትዮጵያ ገቢዎችና ጉምሩክ ባለሥልጣን ቅርንጫፍ መፈተሻ ጣቢያዎች የጋላፊን እና የሚሌን የፍተሻ ጣቢያዎች የመፈተሻ ስክሪን ውስጥ ሲያልፉ የታየውን የዕቃ አይነት ሪፖርት አለማድረጋቸው ወይም እዚያው አለማስቆማቸው ነው። በስክሪን ውስጥ ስለሚታይ ጥብቅ ቁጥጥር አድርገው ቢሆን ኖሮ እዛው ሊይዙ ይችሉት እንደነበረ ምንጮቹ ገልጸዋል። ዕቃውን ያስጫኑትን የአሚዳር ጀኔራል ቢዝነስ ድርጅት ባለቤትን ለማግኘት የተደረገው ጥረት አለ ሪፖርተር አልተሳካም። ተበዳዩም ተበደልኩ ብለው ለመናገር ፍቃደኛ አሉን። ችግሩን የፈጠረው ወይም የቁጥጥሩን በአግባቡ ያልተከታተለው ማን እንደሆነ፣ በአስጫኙ ላይ ለደረሰው ኪሳራ ተጠያቂው ማን እንደሆነ፣ በተለይ ጥብቅ ቁጥጥር መደረግ ያለበት የባህር ላይ ትራንስፖርትን በሚመለከት ምን መደረግ እንዳለበት ማብራሪያ እንዲሰጥ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትን ለማነጋገር የተደረገው ጥረት አለ ሪፖርተር አልተሳካም። በጋላፊና በሚሌ የፍተሻ ጣቢያዎች እንዴት ኮንቴነሮቹ ሊያልፉ እንደቻለም ማብራሪያ ለመጠየቅ የኢትዮጵያ ገቢዎችና ጉምሩክ ባለሥልጣንን የኮሚኒኬሽን ኃላፊዎችን ለማግኘት የተደረገው ጥረትም እንዲሁ አለ ሪፖርተር አልተሳካም። የአንድ ሰሞን ወሬ ወይስ ሕግ ፍትሕ የሚሻለት ወንጀል? ይህ አዋዜ ነው።